ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት እየተዘጋጀ ወድናንት የሚቀርበው ሰፊው ምህዳር አሁን ጀመረ በዛሬው የሰፊው ምህዳር መሰናዷችን እንደ ዋነኛ ረሰ ጉዳይ ይዤ የቀረብኩት ሐሳብ ሀገራዊ ግንባታ ተጀምሮ ያልተጠናቀቀው ሀገራዊ ግንባታ ምን መምሰል አለበት ለወደፊቱ ደግሞ እንዳንጨቃጨቅ ወደኋላ እንዳይመለሰን ተግባብተን በምን መንገድ መሄድ እንችላለን እንደ ሀገር ለመቀጠል የሚለውን ሐሳብ ይዤ ነው የመጣሁት በዚህ ሐሳብ ዙሪያ ላይ ከኔ ጋር ውይይት ለማድረግ እዚህ ስቱዲዮ ችን የተገኙ እንግዶች አሉን። እንግዶቼን ላስተዋውቃችሁና ቀጥታ ወደ ዩቱ የምንገባ ነው የሚሆነው። በዚህ በኩል የምትመለከቷቸው አቶ ኤፍሬም ማዴቦ ይባላሉ፣ ፖለቲከኛ ናቸው። እንዲሁም ደግሞ በመሃል ላይ የምትመለከቷቸው አቶ የሽዋስ አሰፋ ይባላሉ፣ እሳቸውም ፖለቲከኛ ናቸው። እንዲሁም ደግሞ በዳር በኩል የምትመለከቷቸው አቶ ደረጀ ረታ ገለታ ይባላሉ፣ በእንግሊዝ ሀገር የማህበራዊ አገልግሎት ባለሙያ፣ እንዲሁም ደግሞ በበጎ አድራጎት ስራ ላይ የተሰማሩ፣ በኢትዮጵያም ደግሞ በተለያዩ የንግድ እንቅስቃሴ ላይ ተሰማርቶ የሚገኙ ለሰብ ናቸው። እንግዶቼ ጥሬና ክብራችሁ እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እኔም ዘላለም ደረጀ ውይይቱን እየመራው እስከ ፍጻሜው አብራችሁ ቆያለሁ። አብራችሁን ቆዩ። ይህ ሰፊው ምህዳር ነው። እሺ አመሰግናለሁ። እንግዲህ ቀጥታ ወደ ውይይታችን ስንገባ እንደ መጀመሪያ ሐሳብ አድርገን እንድናነሳ የፈለኩት ነገር ምንድነው ኦልሞስት አዲሱ ለውጥ ከመጣ እንግዲህ አንድ አመት አልፎታል አሁንና የዚህ ለውጥ ጠንካራና ደካማ ጎኖች በተለያየ መልኩ ሲተነተኑ እንደነበር ይታወቃልና በተለይ ጠንካራ ጎኑ በደንብ ተነስተዋል እሱን እንድንደግሞ አልፈልግም ግን ሁለት ደቂቃ ልስጣችሁና እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ትኩረት አድርገው ሊሰሩት ይገባል ይሄ ክፍተት ነበር የምትሉት ላይ ሐሳብ እንድትሰጡኝ ፈልጋለሁ የሽዋስ ካንተ ልጅ በጣም አመሰግናለሁ እንግዲህ እንዳልከው በኢትዮጵያና የኢትዮጵያ ፖለቲካ ሽግግር ላይ እንዳለ ለውጥ ላይ እንዳለ ኦልሞስት ሁሉም በሚባል ደረጃ ስምምነት አለ ግን እንደ ድክመት የምናየው ወደፊትም ትኩረት ተሰጥቶ መሰራት አለበት ብለን እናስበውኛ clearly እስከመቼ ነው ሽግግር የምንለው ስንት ጊዜ ነው የሚወስደውስ እንግዲህ በዛ ውስጥ መሰራት ያለባቸውን ምናምን ጨምሮ የሚወስደውን ጊዜ ምን ሄድበትን መንገድ እያንዳንዱ ድርሻውን እያነሳ እንዲሰራ clear የሆነ road map ያስፈልጋል ለዚህ ደግሞ ሁሉ ሰው መሳተፍ አለበት በነገራችን ላይ አዲስ ነገር የሚመጣ ላይኖር ይችላል ግን ደግሞ on the same page መሆን አለብን ሁላችንም የሃይማኖት አባቱም አገር ሽማግሌውም ፖለቲከኛውም የህግ ባለሙያውም ለሀገሩ አስተዋጽኦ ያደርጋል ካል እያነሳ እንዲሰራው በሚያስችል ሁኔታ ግልጽ የሆነ የሽግግር ሰነድ ያስፈልገናል። እንግዲህ ከዚህ በፊት የሽግግር ምክር ቤት የሽግግር መንግስትም የባለድርም በጣም ብዙ ተብለዋል። ያን ሁሉ የተው ነው ይሄ የለውጥ ኃይል ያሸጋግራል በሚል እምነት ነው። አሁን ከዋለ ካደረ በኋላ መድንቅ አቀፎች የመጡት አንዱ በእኛ እምነት ክሊር የሆነ የመሻገሪያ መንገድና ሽግግር የሚባለው ነገር የሚያልቅበት ጊዜ የተወሰነ አሁን ከመቼ በኋላ ነው ሽግግር ማንለው ሽግግር አለ የተለወጥን ነው ምናምን የማንለው የተረጋጋ ስርዓት ሊኖረን የሚችለው ከመቼ ጀምሮ ነው የሚለውን በግልጽ ማስቀመጥ አንዱና ትልቁ ስራ ይመስለኛል። ያ ደግሞ የሚነሱ ጅምብሮችንም ግራ መጋባቶችንም ግልጽ ስለሚያደርግ እንግዲህ ለውጥ የራሱ የሆነ ችግሮች ቢኖርበትም በጥሩ ሁኔታ ያሻግረናል የሚል የጋራ እንትን ቢኖረን የተሻለ ይሆናል የሚል እምነት ነው ያለኝ። እሺ አመሰግናለሁ አቶ ይሽዋስ። ኦኬ አቶ ኤፍሬም ወርሲ። እኔም ተመሳሳይ አለኝ እንግዲህ እሱ ያለውናል ደግሞም እስካሁን ድረስ አገር ውስጥ ከገባን ጀምሮ በተደጋጋሚ ከሚነሱ ጥያቄዎች ወይም ተላልቁ ጉዳዮች ውስጥ አንዱ በተለይ ከጠቅላይ ሚኒስትሩ ከሚነገሩ ነገሮች ውስጥ ኢትዮጵያ ለሚቀጥለው የ2012 ምርጫ እናዘጋጃለን የሚል ነው። በቅርቡም በተደጋጋሚ ይነገራል ምርጫው ወርድ በሚወስነው በሚል እየተነገረ ነው። በዚህ ሜዳ ላይ ጨምሮ በተለያዩ ሜዳዎች ላይ ምርጫው መካሄድ አለበት ወይስ መካሄድ የለበትም በሰሌዳው በወጣለ ሰሌዳ ቀን መካሄድ አለበት ወይስ የለበትም የሚሉ ብዙ ውይይቶች ኢትዮጵያ ውስጥ ይካሄዳሉ። እነዚህ ውይይቶች የሚካሄዱት ካለ ምክንያት አይደለም። ኢትዮጵያ ለምርጫ የተዘጋጀች አገር አለመሆኗ አንዱ ነገር ሆኖ ግን ከዛ በላይም ምርጫ ተደርጎ አንድ ፓርቲ ቢያሸንፍ የሚያስተዳድረው እንደው የሚስማማ አገርም የለንም። ኢትዮጵያ አሁንም ገና ተሰርታ ያላለቀች አገር ናት ብዬ አምናለሁና ጠቅላይ ሚኒስትሩ ይሄንን በተመለከተ ኢትዮጵያ ውስጥ ተመስርተው
ማየት ያለብን ተቋሞች አሉ፣ የተለያዩ ተቋሞች አሉ። ኢትዮጵያ እንደገና በኔሽን ቢልዲንግ ፕሮሰስ ውስጥ ማለፍ አለባት ብዬ አምናለሁ። እነዚህ ነገሮች እንዲሆኑና እነዚህ ነገሮች እንዲሆኑ የሚያደርጉ ሁኔታዎችን ፈጥረው ግልጽ በሆነ መንገድ ህዝብም ይሄ መካሄድ የሌለበት ምርጫ ዝም ብሎ ተካሂዶ አገራችን ሌላ ደግሞ ቀውስ ውስጥ ከምትገባ ህዝብም አውቆት ከህዝብ ጋር ውይይት ተደርጎ ይሄ ነው ሰሌዳችን ሽዋስ ብሎታል። ሮድ ማፕ ፍኖተ ካርታ፣ ይሄ ነው ፍኖተ ካርታችን። በዚህ ቀን እንዲህ እናደርጋለን፣ በዚህ ቀን እንዲህ እናደርጋለን። እነዚህን ያደረግናቸውን ነገሮች ሁሉ ከጨረስን በኋላ እዚህ ጋር ምርጫ እናካሄዳለን የሚል በግልጽ የሚታይ ለህዝብ ማሳወቅ አለባቸው ብዬ አምናለሁ። ሁለተኛ ፖለቲካ ፓርቲዎች፣ በኢትዮጵያ ውስጥ 107 ፖለቲካ ፓርቲዎች አሉ። እነዚህ ፖለቲካ 107 ፖለቲካ ፓርቲዎች የኢትዮጵያን ችግር በተመለከተ ተቀምጠው ተወያይተው ከሌላም አካላት ጋር መፍትሄ ያመጣሉ ብዬ አላምንም። ችሎታ የላቸውም። ከችሎታ ብቻ ሳይሆን የድርጊታዊ ብቃት የላቸውም። እርስ በርስም የሚቃረኑ ናቸውና ኢትዮጵያ ከውጭ አገር የመጡም አገር ውስጥ ያሉም ባለፈው ስርዓት ኢትዮጵያዊ በመሆናቸው ብቻ ተገፍተው የቆዩ እጅግ በጣም አያሌ ምሁራን አሏት። እነዚህን ምሁራን ወደ ማማከሩና በዚህ በኔሽን ቢልዲንግ ስርዓት ውስጥ የማሳተፍ ታሪካዊ ኃላፊነት አለባቸው ብዬ አምናለሁ። ጠቅላይ ሚኒስትር፣ እነዚህን ሁለቱን ማለት የምፈልገው። እሺ፣ እጅግ በጣም አመሰግናለሁ አቶ ደረጀ። እሺ፣ እኔ በመጀመሪያ የግልጽ ለማድረግ የምፈልገው የፖለቲካ ፕሮግራም ያለው የትኛውም የፖለቲካ ፓርቲ አባል አይደለሁም። ነገር ግን አንድ የኢትዮጵያዊነት ጀርባ እንዳለው እና የኢትዮጵያዊነትን ወደፊት መራመድ እንደሚያስብ ሰው እዚህ ስለተጋበዝኩ በጣም አመሰግናለሁ። ስለ ቀና ቀና የፖለቲካ ሂደቶችና የሽግግር ጉዳዮች ተነስተዋልና እሱን ደጋግሞ መነሳት ያለበት ነገር አይመስለኝም። ነገር ግን ምንድነው መሰራት ያለበት የሚለው ጉዳይ ላይ የእርቅ ኮሚሽን ተቋቁሟል። ግን የእርቅ ኮሚሽኑ የእርቅ ሂደት አግባብ ባለው መልክ ሌሎች ሀገሮች የተሰሩባቸውን ልምዶች ቶሎ ቶሎ ቀስሞ ትምህርታዊ መግለጫዎች ለሕዝቡ እየተሰጡ የእርቁ ማንዴት የስንት ዘመን ጊዜን ይሸፍናል የሚል ማንዴት በህግ ወጥቶለት በዳይና ተበዳይ በዳዮችና ተበዳዮች እነማን ናቸው የሚለውን ቀርጾ ከሚደረጉት የፖለቲካ ውይይቶች ባሻገር የእርቁ ሂደት በሽማግሌዎች ብቻ አንተምተው አንተምተው በሚል የሚያልቅ ስላልሆነ ወደ ኋላ ሄዶ እዚህ ለደረስንበት ሁኔታ ችግሮቹ ምንድን ናቸው? እነዚህን የተሻገርናቸውን ድልድዮች ከዚህ በፊት እንዴት አድርገን ነው መፍታት የምንችለው የሚለው የእርቅ ሂደት ጎን ለጎን ከፖለቲካ ሂደቱ ጋር ቢካሄድ ልክ ሳውዝ አፍሪካም እንደሆነው እንደዚሁም ደግሞ ሌሎች ካናዳ፣ ሌሎች በእርቅ ሂደት ውስጥ ያለፉ አገሮች ፔሩ፣ እነዚህን የመሳሰሉ አገሮች እንደተካሄዱት ኖርዘርን አየርላንድ፣ እንደዚህ ፖለቲካው ፕሮሰስ ፖለቲከኛ ነን በሚሉ ግሩፖች መካከል የአዋቂ ውይይት የጠብ የንትርክና የመጓተትና የመጋፋት ውይይት ሳይሆን አገር ቀዳሚ ሆና የምትታይበት ለአገር አንድነት ስንል የፖለቲካ ስሜቶቻችንና የቡድነኝነት ባህሪያችንን ወደ ኋላ አድርገን ሰላማዊ የሆነ ሽግግር ለማምጣት ቁጭ ብለው በውይይት የማመን አንዳንድ ጊዜም አምነውበት የገቡበትን ፕሮግራም ትንሹን ሸርፎ ለመደራደርና ኮምፕሮማይዝ ለማድረግ ጥረት ቢያደርጉ እና ህብረተሰቡ በዚህ ቢሳተፍ ጥሩ ይሆናል ብዬ አምናለሁ። እሺ፣ እጅግ በጣም አመሰግናለሁ አቶ ደረጀ። እንግዲህ ተመልካቾቻችን፣ ያው እንደምታስታውሱት በባለፈው ሳምንት በሄደው ዝግጅታችን ላይ ሚዲያዎች በአገር ግንባታ ላይ ያላቸው አስተዋጽኦ እንዲሁም ተጽዕኖ ምን ይመስላል የሚለውን በርካታ ጉዳዮች መቃኘታችንን ታስታውሳላችሁ። የዛሬው ቀጣይ ክፍል ደግሞ ቅድም መግቢያ ላይ እንደጠቀስኩት እንግዲህ የሀገር ግንባታ በኢትዮጵያ የተጀመረ እና ያልተጠናቀቀ ወይንም ሁሉም በጋራ ያልተግባባበት የሀገር ግንባታ እንዳለ ይታወቃል እና ይሄኛውን ነገር ቋጭተን ወደ ቀጣይ ምዕራፍ ለማለፍ እንዲያመቸን በምን አይነት መንገድ መጓዝ አለብን የሚለውን ሀሳብ ነው እንድንወያይ በዋናነት ይዤ የቀረብኩት ሀሳብ እና እስቲ ይሄ ኔሽን ቢልዲንግ እና ስቴት ቢልዲንግ የሚሉ ሁለት ሀሳቦች አሉ። የሀገር ግንባታና የመንግስት ምስረታውን በተመለከተ ማለት ነው። እስቲ እነዚህን ሁለቱን ሀሳቦች እንፍታቸውና የሀገር ግንባታ የምንለው በተለይ ምንድን ነው የሚለውን ሀሳብ ፈተን ወደሚቀጥለው እንሂድ።
አገር ግንባታ ወይም በተለምዶ ብዙ ጊዜ ኔሽን ቢልዲንግ የምንለው ሂደት ነው። በአውሮፓ ካየኸው በ19ኛው እና አቲን ከዛም ትንሽ ቀደም ብሎ የመጣ ሂደት ነው። አገሮች ወደ ኋላ ሄደን ስናያቸው አሁን በነበሩበት መልክ አልነበሩም። ብዙ አገሮች ጀርመንን ብንመለከት እስከ ኦቶቢስ ማርክ ነው እስከ ኦቶቢስ ማርክ ድረስ አሁን ያላቸውን ፎርም አልነበራቸውም። የተለያዩ ትናንሽ መንግስታት ነበሩና በዚህ በአገር ግንባታ ሂደት ውስጥ ሲያልፉ ኃይልም የተቀላቀለበት በእነሱ ጊዜ ኃይልም የተቀላቀለበት ሂደት ነው። ኦቶቢስ ማርክ ተነስቶ በፊት በአንድ ማዕከላዊ መንግስት ውስጥ የማይተዳደሩ አገሮችን በኃይልም በምን ተጠቅሞ አንድ አድርጎ አንድ ካደረገ በኋላ ያንን አንድ ያደረገ የተደረገ አገር የሚመራ መንግስት መስርተው የሄዱበት ስርዓት ነው። በዚህ ውስጥ ብዙ ሂደቶች አሉ። ጀርመኖች አንድ ከሆኑበት ጊዜ ጀምሮ እስካሁን ድረስ አገራቸውን ፌዴራላዊ ስርዓት አድርገዋታል። ዲሞክራሲን ገንብተዋል። በእንደዚህ አይነት ነገሮች ሁሉ ሲሄዱ ምን አይነት መንግስት ያስፈልገናል የሚለውን ነገር የመንግስት ቅርጽን፣ የመንግስት አደረጃጀትን ምንም በተመለከተ አንዳንዴ የፖለቲካ ሂደቱ ውጤት ነው፣ አንዳንዴ ግን የአካባቢ ልሂቃንም የጀርመኖችም ተስማምተው በመጡበት መንገድ የተካሄደ ስርዓት ነው። በእኛም ሀገር ስንሄድ የመጀመሪያው ትልቁ አሁን ዘመናዊ ኢትዮጵያ በኔሽን ቢልዲንግ ፕሮሰስ ውስጥ ሂደቱ ስታልፍ የመጀመሪያውን የምናየው ዳግማዊ ምኒልክን ነው። ዳግማዊ ምኒልክ ወደ አድዋ ከመሄዳቸው ከመዝመታቸው በፊት ከአጼ ዮሐንስ የተረከቧትን ሀገር ግዛት ከፍ አድርገዋል። ተካርዳውን ካርታው ቢኖረን ጥሩ ነበረ። ከፍ ካረጉ በኋላ ወደ አድዋ ሄዱ። ከአድዋ ሲመለሱም ኢትዮጵያ መጠኗ አሁንም አድጓል እና በዛ ሂደት አልፈዋል። ኢትዮጵያን ኃይለሥላሴ የተረከቧትን በክፍለ ሀገራት ጠቅላይ ግዛት በሚባሉ የአስተዳደር ክልሎች ተከፋፍለው የሚተዳደርበትን ማዕከላዊ መንግስት መስርተው ይሄ ለስንት ዓመታት ኢትዮጵያ ተብላ የቆየች እስከ ደርግ ስርዓት ድረስ ኢትዮጵያ ተብላ የምናቃትን ሀገር የመሰረቱትና ለዛ ትውልድ ያስረከቡት ዳግማዊ ምኒልክ ናቸው። ያ የሄድንበት የመንግስት ምስረታ ሂደት ትክክል አይደለም፣ ወይም ደግሞ ኢትዮጵያ እንደገና በመንግስት ምስረታ ሂደት ማለፍ አለባት ብለው ቁጭ ብለው እንደ ሌሎች ሀገሮች ባይሆንም መንግስቱም ኢትዮጵያን የድሮዋን ኢትዮጵያ ቶታሊ ትቶ ህብረተሰባዊት ኢትዮጵያ ብሎ ኢትዮጵያን ማርክሲስት አድርጎ የራሱን ብሔራዊ ሸንጎ መስርቶ የሰራተኞች ፓርቲ መስርቶ 14 ክፍለ ሀገር የነበርነውን 25 አካባቢ ሸንሽኖ ሌላ ኢትዮጵያ ሰጠን። ያም ኢትዮጵያ ትክክል አይደለም ተብሎ እንደገና ኢህአዴግ እና ህወሓት መጥተው ነው ኢትዮጵያ የሚያስፈልጋት ፌዴራላዊ ስርዓት ነው ተብሎ ኢትዮጵያ በፌዴራል ስትራክቸር ተዋቅራ የፓርላማ ስርዓት በታሪካችን ውስጥ ፓርላማ ድሮ ነበረ፣ ግን የፓርላማ ስርዓት አልነበረንም። የፓርላማ ስርዓት መስርቶ ኢትዮጵያን በፓርላማ ስርዓት ማስተዳደር ጀመረ። እነዚህ ሁሉ የኔሽን ቢልዲንግ ፕሮሰስ ሂደቶች ናቸው። አሁንም ይሄ ሁሉ መሆኑ አሁንም አንስማማም፣ በብዙ ነገሮች አንስማማም። አሁን ባለው በፓርላማ ራሱ የማይስማሙ ሰዎች አሉ። ኢትዮጵያ የተዋቀ ፌዴራል ስርዓቱን ሳይሆን ኢትዮጵያ የተዋቀረችበትን የፌዴራል ስርዓት የማይስማሙ ኃይሎች አሁንም አሉ። ኢትዮጵያ የምትመራበትን የምርጫ ስርዓት የማይስማሙ ሰዎች አሉ። በአጠቃላይ ኢትዮጵያ የተመሰረተችበትን የፖለቲካ ስርዓት በብሔር ላይ የተመሰረተ የፖለቲካ ስርዓት የማይስማሙ ሰዎች አሉና ኢትዮጵያ አሁንም አንተ ባልኮ በዚህ በሀገር ግንባታ ኔሽን ሲባል አይ ቲንክ ከመንግስት ይልቅ አገር ግንባታ ነው የሚመለከተው። አሁንም በአገር ግንባታ ሂደት ውስጥ ማለፍ አለብን እና ይሄኛውን የአገር ግንባታ ሂደት ግን እንደ አጼ ምኒልክ በአንድ ሰው፣ እንደ መንግስቱ በአንድ ሰው፣ እንደ ህወሓት ጊዜ በመለስ ዜናዊና በጓደኞቹ በጥቂት ቡድኖች ሳይሆን ኢትዮጵያውያን አንድ ላይ ተቀምጠን አገራችንን እንደገና ተስማምተን እንገንባ የሚል ሂደት አለ። እጅግ በጣም አመሰግናለሁ። እንግዲህ ይሄ የሀገር ግንባታውን ነገር ስንመለከተው ረጅም ጊዜ ያስቆጠረ እንደሆነ ይታወቃል እና ለምሳሌ እንደተባለው የዘመናዊ የኢትዮጵያ ታሪክ ሲጀምር ከአጼ ቴዎድሮስ ሲጀምር 1855 ላይ ነው የሚጀምረው እና እሳቸው አንድ ጠንካራ ኢትዮጵያ ለመመስረት አህዳዊውንም ስርዓት አንድ ላይ ለማስኬድ የሞከሩባቸው መንገዶች ነበሩ። ወቅቱ ግን ስላልፈቀደላቸው እቅዳቸውን ሳያሳኩ እንዳለፉ ይታወቃል እሳቸው እና የሄደ እንግዲህ ታሪክ ተገላብጦ መጥቶ በዳግማዊ ምኒልክ ደግሞ የኢትዮጵያ የምትባል አንድ ሀገር የተመሰረተችበት ሁኔታ እንዳለ ይታወቃል እና ከዛ ጊዜ ጀምሮ እስካሁን እስካለንበት ብዙ ሂደቶች ውስጥ አልፈናል። ነገር ግን መግባባት የሚባል ነገር የለም፣ የጋራ መግባባት የለም። ሁሉም አይግባባም ማለት አንዱ በይሄኛው መስመር ልክ ነው ይላል፣ አንደኛው ልክ አይደለም ይላል። እስቲ ወደዚህኛው ለምን አልተግባባንም ወደሚለው እና በምን እንግባባ ወደሚለው ከመምጣታችን በፊት እንዲሁ ግልጽ እንዲሆን ይሄ የሀገር ግንባታ የሚለው ሀሳብ ራሱ ምንድን ነው?
መልካም የሀገር ምስረታና የመንግስት ምስረታ ቢባል ይቀላል ይመስለኛል። ሀገር ምስረታ ተመስርቶ ያለቀ ሀገር ላይ አይኖርም ሊኖርም አይችልም። ኢትዮጵያ 100ን በለው 500ን በለው 3000ን በለው 5000 የነበረች ያለች ሀገር ናት፣ የምትኖርም ሀገር ናት። ጋሸፍሬም እንዳለው ግዛቱ ሲሰፋ ሲጠብ እንደነበረ እንደ መንግስቱ ጥንካሬና ድክመት እስከ የመን ድረስ የነበረበት በታች ድረስ የነበረበት በጣም ረጅም የመንግስትነት ታሪክ ያላት ሀገር ናት። ስለዚህ ሀገር መሰረታ የሚባል ነገር አይኖርም። ግን እዚሁ ክሊር አድርጎ ለመሄድ የሚመጣው ሁሉ አዲስቷ ኢትዮጵያ ነው የሚለው በራሱ ቅርጽና ምሳል አፍርሶ በሱ መልክ ሊሰራት ነው የሚፈልገው። እዛ ላይ ነው እንግዲህ የነበረውን ሀገር ስርዓቱን መመስረትና ማስተካከል ሲገባው የተመሰረተውን ሀገር ቻሌንጅ ያደርጋል ራሱ። ተቃውሞዎቹም ሁሉም ብታያቸው ወይ ዘመኑን ማሳጠር፣ ወይ የጋራ ጀግና ማጥፋት፣ ወይ ሰንደቅ ዓላማውን መጥፋት፣ ወይ ስሙ ይቀየር ማለት እስከዛ ድረስ የሚፈታተን ነው። በነገራችን ላይ በየትም ሀገር አገንስት ገቨርንመንት መቆም ትችላለህ፣ አገንስት ዘ ስቴት ግን መቆም አይቻልም። ከሀገር በተቃራኒ ሀገርን በሚያፈርስ ስራ ላይ የትም አሜሪካም አውስትራሊያም እስራኤልም አይፈቀድም፣ አይቻልም፣ አይደረግም እንደዛ። ስለዚህ ቅድም እንዳልኩ የብሔር የሚለው አገርም ኤትኒክንም እንትን ስለሚል ነው አገር ምስረታና ይቀል እንደሆን ብዬ ነው። አገር ምስረታና መንግስት ምስረታ ብለን ብናየው አገር የተመሰረተ ሀገር ነው የተረከብ ነው። ይህንን ማሻሻል ነው የመንግስት ስርዓት መመስረት ነው የሚጠበቅብን ይመስለን። የመንግስት ምስረታ እስካሁን ድረስ በተለይ ተቋማዊ መንግስት የመመስረት ያልሆንልን ያልቻልንበት አስሬ መስዋዕትነት የሚከፈልበትና ምንነሳ ምንወድቅበት እሱ ነው። ስለዚህ የእኛ እምነት የተመሰረተ ሀገር ነው ያለን። ምንም ጉድፍ ቢኖረው የረጅም ዘመን የመንግስትነት ታሪክ አለ። አገዛዝን በለው ጠቅላይ ግዛትን በለው በየትኛውም ፎርም እንጥራው ለዘመኑ በሚመጥን ወይም ደግሞ ዘመኑ በሚጠይቀው ሁኔታ አባቶቻችን አያቶቻችን አገር መስርተው ነው የሰጡ። ስለዚህ እሱን በዛ ብናየው የተሻለ ነው የሚል እምነት አለኝ። ግዛቱ ከየት እስከየትም ይሁን ይጥበብም ይነስም በየጊዜው የነበሩ መንግስታት ደካማ የሚሆኑ ጠንካራ የነበረ ኤንሽንት ከሚባሉ ጥንታዊ ከሚባሉ ሀገራት እንደ ግብፅ፣ እንደ ቻይና፣ እንደ ባቢሎን እነዚህ ፋሪስት የሚባሉ ሀገሮች እንደነሱ የረጅም ዘመን ታሪክ ያላት ሀገር ናት። የመንግስት ምስረታውን ግን ስርዓት መገንባቱን በተመለከተ ግን የሚመጣው ቅድም አንተ እንደገለጽከው ከዜሮ ነው የሚጀምረው። የነበረው ላይ የሚጨምር አይደለም። በነበረው በህዝብ ስነ ልቦና ላይ አሁን ለምሳሌ የንጉሳዊ ስርዓት ወድቆ ደርግ ሲመጣ ቅድም ጋሼ ፍሬም እንዳለው ከህዝቡ ስነ ልቦና በተቃራኒ የሃይማኖት የባህል አገር የሆነ ውስጥ እግዚአብሔር የለም ብሎ ነው የጀመረው። ቶታሊ ያንን እንትን የሚያጠፋ ነው በጠቅላላ። ለዛም ነው እድሜ ሳያገኝ የቀረው ይመስለኝ። ስለዚህ ሁለቱን ለይተን እንድናያቸው ነው። የነበረ ያለ የሚኖር አገር ነው ያለን። የስርዓት ግንባታ የመንግስታዊ ስርዓት ግንባታው ላይ ግን እሱን ተከትሎ ሁሉ ነገር ስለሚመጣ ማለት ነው ልማቱም እድገቱም የማህበረሰብ ንቃተ ህሊናው መጨመርም ከመንግስቱ ጋር አብሮ የሚመጣ ስለሆነ ሁል ጊዜ የምንነሳ የምንወድቅበት መንግስታዊ ስርዓት መመስረቱ ላይ ነው የሚል እምነት ያለ። አመሰግናለሁ። በጣም አቶ ደረጀ ሲ የእርስዎን አመለካከት። እሺ፣ የፓነሉ አባላት ሁለቱም እንደጠቀሱት የአገር ግንባታው አራት መንግስታትን አሳልፈዋል። አራቱም መንግስታት ስልጣን ላይ በሚወጡበት ጊዜ በጋራ መግባባት አይደለም የወጡት፣ ብዙዎቹ በጉልበት ነው የወጡት። ስለዚህ ይሄ በጉልበት የመውጣት ስሜት በአንዳንድ የህብረተሰብ ክፍሎች ላይ በፖለቲካ መብት፣ በኢኮኖሚ ሀብት ስርጭት፣ በማህበራዊ ኑሮ ጉድኝት የተለያዩ ጠባሳዎች እየጣሉ ያልፋሉ። ለዚህ ነው ይህንን የጋራ መግባባት ለማምጣትና የጋራ ሀገር ለመመስረት የምንጓዝበት መንገድ በዚህ ነው ወይም በዚህ ነው ወይ የከሌ ሞዴል ነው ወይም የዛ ሞዴል ነው እየተባለ አለመግባባት እየተደረሰ ያለው። በመጀመሪያዎቹ በመደብ ትግል ለመፍታት የተሞከሩበት ጊዜ አለ። የኢትዮጵያን ቅራኔዎች በመደብም በብሔረሰብም ብለው የተነሱ ፓርቲዎች አሉ።
በመጨረሻ ደግሞ በብሔረሰብ ትግል ይሄንን እንቋጫለን የሚል ተነስተው አንዳንድ ቡድኖች እንዲያውም እስከ መገንጠል ድረስ ይሄ በዚህ አይነት ስርዓት ውስጥ አብረን የምንኖርበት ሁኔታ የለም ብለው የተነሱ ነበር። እኔ ላነሳ የምፈልገው ለመጀመሪያ ጊዜ በኢትዮጵያ ታሪክ አሁን በተፈጠረው ለውጥ ኢትዮጵያ የምትባለውን ሀገር በጋራ ለመገንባት ኮንሰንሰስ የጋራ መግባባት ላይ ተደርሷል። እንዴት ወደዛ እንድረስ የሚለው ነው ፖለቲከኞቹን ያማገተ ያለው እንጂ እዚህ ደረጃ ላይ ተደርሷል። ይሄ መፍረስ የለበትም ነው። ይሄ በዚህ ለውጥ የመጣው የጋራ መግባባት መፍረስ የለበትም። ሁሉም ኢትዮጵያን እንገንባ ነው የሚለው። አንድም የፖለቲካ ፓርቲ አንድም የማህበራዊ ቡድን ኢትዮጵያ በመትባለው ሀገር ውስጥ መስራት የለብኝም መሳተፍ የለብኝም የሚል የለም። ግን ምን አይነት ሀገር እንገንባ፣ ምን አይነት የፖለቲካ ስርዓት እንጠቀም፣ ምን አይነት መንግስት አደረጃጀት ይኖረን የሚለው ላይ ክፍፍሎች አሉ። ሁለት ናቸው። ፌደራላዊ ሆነው ብዙ ብሔረሰብ ያለበት ሀገር ስለሆነ ያጋጨናል ጥሩ አይደለም የሚል፣ ፌደራላዊ ደግሞ ይሁን ብለው ነው አሃዳዊ የሚሉት። ፌደራላዊ የሚለው ሲስተም ያጋጨናል፣ ስለዚህ አሃዳዊ በሆነ አደረጃጀት ፓርቲዎች ተደራጅተው ቢመሰረቱና ለፖለቲካ ስልጣን ቢወዳደሩ ጥሩ ነው ሲሉ፣ ፌደራላዊ ደግሞ የሆኑት የራስ በራስ የማስተዳደር መብታችን ለማስከበር እንድንችል በብሔረሰባችን እንደራጃለን የሚል ስሜት ነው ያለው። እነዚህ ኦልሬዲ አሁን መሬት ላይ ያሉ እውነታዎች ናቸው። እነዚህን ነገሮች በአዋጅ ወይም ደግሞ በቀላጤ የምንሽረው አይደለም። ምክንያቱም የፖለቲካ እምነት ኢቮልቭ የሚያደርግ የሐሳብ ግንባታ ነው። ኢቮልቭ የሚያደርግ የአይዲዮሎጂ የሮት ዓለም ግንባታ ነው። በአንድ ምሽት ወይም በአንድ ሳምንት በሚደረጉ ውይይቶች ሊጠፉ የሚችሉ አይደለም። ስለዚህ አሁን የተገኘውን ጥሩ አጋጣሚ ሁለቱም አይነት አደረጃጀቶች አንዱ አንዱን ሊቃረን በማይችልበት አንዱ አንዱን አኮሞዴትና አቅፎ ሊይዞ ሊሄድ በሚችልበት አኳኋን መግፋት ጥሩ ነው ብዬ ገምታለሁ። እና ይህንንም በሚመለከት ረጅም ጊዜ ሊወስድ ይችላል። ነገር ግን አሁን ይሄኛው ይሻላል፣ ይሄኛው አይሻልም፣ ይሄኛው ካልሆነ ይሄኛው መጥፋት አለበት በሚል ውይይትና ክርክር ላይ ጊዜ ከጠፋ ወደ መጣላት ሊደረስ ይችላል። ይህንን ኢዚሊ መፍታት ይቻላል ብዬ አልገምትም። ስለዚህ ያለውን ኢምብሬስ አድርጎ ሁለቱ አስተሳሰቦች እየተደጋግፉ የሚሄዱበት መንገድ ቢፈጠር ይሻላል የሚል እምነት ነው ያለ። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።